ሁሌም ቢሆን ስለ ሀብት ሲነሳ ጭንቅላታችን ላይ አንድ የሚደቀንብን ጥያቄ አለ። እሱም ደግሞ ትክክለኛ በዓለማችን ላይ ሀብታም ብሎ ማለት ምን ማለት ነው? ሀብታም ብሎ ማለት ጤነኛና ሙሉ የተስተካከለ ህይወት ያለው ነው? እንደዛ ነው የምናስበው። ግን አሁን ዛሬ የማቀርብላችሁ 10 የዓለማችን ቢሊዮነሮች ባለሀብቶች ይሆናል ማለት ነው። ምንድናቸው? ማናቸው? ህይወታቸውስ ምን ይመስላል የሚለውን በአጭሩ ለመግለጽ እሞክራለሁ። ከአስሮቹ ቢሊዮነሮች ተራ ቁጥር 10 ላይ ያስቀመጥ ነው ስቲቭ ባልመር። ስቲቭ ባልመር በመባል የሚታወቀው ባለሀብት 10ኛ ደረጃ ላይ ይቀመጥ እንጂ ቢሊዮነር መሆኑ የማይካድ ግልጽ የሆነ ነገር ነው። እንዲሁም ታላቅ የንግድ ሰው እና ባለሀብትም ናቸው። ስቲቭ ባልመር እንደ አውሮፓውያን አቆጣጠር ከ2000 እስከ 2014 የማይክሮሶፍት ዋና የስራ አስፈጻሚ ሆነው ያገለገሉ አሜሪካዊ የንግድ ታላቅ ሰውና ባለሀብትም ናቸው። ስፖርትም አድናቂ ነው። ከስፖርት የሚያዝናናው ባስኬትቦልም ነበር። በስፖርት በኩልም የቅርጫት ኳስ አድናቂ ነው። እናም ካለው የቅርጫት ኳስ ፍቅር የመነጨ የቅርጫት ኳስ ማህበርን ኤንቢኤ በመባል የሚታወቀውን የሎስ አንጀለስ ክሊፕስ ባለቤት ነው። እናም ስቲቭ ባልመርን ለ10ኛ ደረጃ የባለሀብት ሊስት ውስጥ ያስገባው ለ14 ዓመት የማይክሮሶፍት ዋና ስራ አስፈጻሚ ሆኖ ያገለገሉበት እና 333 ሚሊዮን ዶላር ፍጆታ ያለው የኩባንያ ሼራቸውን በመጠቀማቸው ከዓለማችን 10ኛ የሚመደቡ ባለሀብት እንዲሆኑ አድርጓቸዋል። ስቲቭ ባልመር የተወለደ እንደ አውሮፓውያን አቆጣጠር መጋቢት 24 ቀን 1956 ሲሆን ዲትሮይ ሚቺጋን ውስጥ ተወለደ። በአሁኑ ሰዓት ስቲቭ ከሚስቱ ኮኒ ስናይደር እና ከሶስት ልጆቹ ጋር ደስተኛ የሆነ ህይወት እንደሚኖር ያለው ሁኔታ ያሳየናል። በመቀጠል ተራ ቁጥር 9 ላይ የሚገኘው ዋረን ቡፌት 9ኛ ደረጃ ላይ እንዲደርስ ያደረገውም 108 ቢሊዮን ዳላር የተጣራ ሀብት እንዳለው ኔትወርዝ ላይ የተገለጸ ሲሆን እሱም በአሁኑ ጊዜ የበርክሻየር ሃታዌይ ሊቀመንበርና ስራ አስፈጻሚ ነው። እናም በርክሻየር ሃታዌይ በመባል የሚታወቀው ድርጅት በውስጡ ከ16 በላይ ካምፓኒዎችን ያስተዳድራል። ከእነሱም መካከል ባትሪ ማምረት እንዲሁም ደግሞ ሬስቶራንት ወዘተ። ከስኬታማ ስራው በተጨማሪ በበጎ አድራጎት የሚታወቁ ትልቅ ባለሀብት ናቸው። እናም ከሀብቱ 19%ን ለበጎ አድራጎት እንደሚውል የተናገሩት ባለሀብቱ 45 ቢሊዮን ዶላር ለበጎ አድራጎት እንዲውል አድርገዋል። ይህም ታላቅ ሰው አድርጓቸዋል። በተራ ቁጥር 8 ያስቀመጥነው ደግሞ ሰርጌይ ብሪን በመባል ይታወቃል። እሱም ከጉግል ሁለት ቁልፍ ሰዎች መካከል አንዱ ነው። የጉግል መስራች ቢሊዮን መሆኑ መቼም ይሄ የሚገርምና የሚደንቅ ነገር እንደማይሆን እናውቃለን። ይህንን ቪዲዮ እንኳን ልትመለከቱ የምትችሉት በዩቲዩብ ነው። ዩቲዩብ ደግሞ የጉግል አንዱ አካል ነው። ባንኩ ላይ ባለው የተጣራ 120 ቢሊዮን ዶላር አማካይነት የዓለማችን 8ኛው ባለሀብት እንዲሆን አድርጎታል። ብሪን ከጉግል ውጭ የራሱ የሆኑ የግል ፕሮጀክቶችም አሉት። እሱና ለሪ ፔጅ አንድ ላይ በመሆን የዓለማችን የኢነርጂ ፕሮብለም ሶልቭ ለማድረግ ጥረዋል። ብሪንም እንደ አንዳንድ ቢሊዮነሮች ስፔስ ሬስ በመባል ለሚታወቀው አየር ላይ ቆይታ ለማድረግ ማለትም ከዓለም ውጭ ተሳትፏል። ተራ ቁጥር 7 ሌሪ ኤሊሰን። ሌሪ ኤሊሰን የአሜሪካ የኮምፒውተር ቴክኖሎጂ ኩባንያ ኦራክል ኮርፖሬሽን ዋና ስራ አስፈጻሚ፣ ዋና የቴክኖሎጂ ኦፊሰር እና የቀድሞ ስራ አስፈጻሚ ነው። በዓለማችን 7ኛ ባለሀብት ደረጃ ያደረሰውም 122 ቢሊዮን ዶላር የተጣራ ሀብታቸው ነው። ድርጅቱ ያን ያክል ትንሽ ቢሆንም ግን እስካሁን ባለው መረጃ መሰረት 239 ቢሊዮን የተጣራ ገቢ እንደሚያገኝ ተገልጿል። እናም በትምህርት ህይወቱ ከኢሊኖይ ትምህርት ዩኒቨርሲቲ እና ከቺካጎ ዩኒቨርሲቲ ያለ ዲግሪ አቋርጦ እንደወጣም ይታወቃል። እናም የቴክኖሎጂ ካምፓኒ ውስጥ ስራ አግኝቶ በሚሰራበት ሰዓት ነበር ኦራክል የሚለውን ድርጅት የፈጠረው። ኤሊሰን በአሁኑ ጊዜ በሃዋይ ደሴቶች ውስጥ 330 ሚሊዮን ዶላር በፈጀው 6ኛ ትልቁ ደሴት በሆነችው ላናይ በምትባሏ ደሴት ውስጥም 98% የባለቤትነት ድርሻ አለው። ህይወቱን እዛ እያሳለፈ ይገኛል። 6ኛው ማርክ ዘከርበርግ።
ማርክ ዘከርበርግም የሚታወቀው ፌስቡክ ላይ ባለው ድርሻ ነው። ዘከርበርግ 123 ቢሊዮን ዶላር የተጣራ ሀብትም እንዳለው ይታወቃል። 2004 የፌስቡክን ድህረ ገጽ ማስወንጨፉ ይታወቃል። ያኔ የመጀመሪያ ስሙ ዘ ፌስቡክ በተባለበት ጊዜ እናም 58% ድርሻ ለማርክ ዘከርበርግ የሚሆን ነው። እናም ህይወቱን ከሁለት ልጆቹና ከባለቤቱ ፐርስላቻን ጋር በሰላም እየኖሩ ነው። አምስተኛ ሌሪ ፔጅ። ቀደም ብዬ እንደገለጽኩት ከጎግል በስተጀርባ ያሉት ሁለት ቁልፍ ሰዎች መካከል አንዱ ሌሪ ፔጅ ነው። ሌሪ ፔጅ እና ብሪን ሁለታቸው በአንድ ላይ በመስራት ጎግልን አስወንጭፈዋል። ሌሪ ፔጅ ስታንፎርድ ዩኒቨርሲቲ ላይ ትምህርቱን አጠናቆ ተመረቀ። ከዛም ነበር ከሰርጌይ ብሪን ጋር የተገናኙት። ከዛም አንድ ላይ በመሆን ጎግልን ሊፈጥሩት ችለዋል። እናም ሌሪ ፔጅን አምስተኛው የዓለማችን ባለሀብት ያደረገው የተጣራ 125 ቢሊዮን ዶላር መኖራቸው ነው። ሆኖም ግን በጎግል ብቻ አይደለም ሀብቱ የመጣው። ፕላኔታሪ ሪሶርስ በመባል የሚታወቀው ስለ ፕላኔቶች ጥናትና ምርምር የሚደረግበት ላብ ኢንቨስት አድርጎ ከሱም በሚያገኘው ገቢ በበራሪ መኪናዎች ላይ በሚደረጉ ፕሮጀክቶች ላይም ኢንቨስት አድርጓል። እናም በአሁኑ ሰዓት ቴስላ ኤክስ በሚባለው መኪናው ወይም ደግሞ 193 ጫማ በሆነው በትልቅ መርከቡ ላይ ይገኛል። አራተኛ ቢል ጌት። በአሁኑ ደግሞ ከዓለማችን ከአንድ እስከ አምስት ተራ ቅደም ተከተል አለቅም ያለውን ባለሀብት ታላቁ የንግድ ሰውና የሶፍትዌር አምራች ድርጅት ባለቤት የሆነው ቢል ጌትስ ግልጽ ነው መቼም ከእነዚህ ባለሀብቶች መካከል አንዱ እንደሚሆን። አሁን ይህን ቪዲዮ የምታዩበት ላፕቶፕ ወይም ኮምፒውተር ከሆነ ውስጡ ላይ ያለውን የኦፕሬቲንግ ሲስተም የሚያመርት ማይክሮሶፍት የሚባለውን ድርጅት ዋና ሊቀመንበርና ስራ አስኪያጅ ነው። እሱም የማይክሮሶፍት ተባባሪ መስራች ሊቀመንበርና የስራ አስፈጻሚ ነው። ቢል ጌት በአሁኑ 138 ቢሊየን የተጣራ ሀብት እንዳለው ይታወቃል። ሶስተኛ ጄፍ ቤዞስ። ቤዞስ በቀድሞ የባለ ሀብቶች ደረጃ አንድ የሚባል ነበር። አሁን ባለበትም ትንሽ ደረጃዎችን ወረድ ብሎ ተቀምጧል። ጄፍ በአሁኑ ሰዓት 195 ቢሊዮን ዶላር የተጣራ ሀብት እንዳለው ይታወቃል። ጄፍሪ በአሜሪካ ስራ ፈጣሪ፣ የሚዲያ ባለቤት፣ ባለሀብት፣ የኮምፒውተር መሐንዲስና የንግድ ፈጠራ ተመራማሪ ነው። ከሱም ባለፈ የአማዞን መስራች፣ ስራ አስፈጻሚ እና የቀድሞ ፕሬዚዳንትም ነው። እሱም ብሉ ኦሪጂን በመባል በሚታወቀው መንኮራኩር አስወንጫፊ ድርጅት የህዋውን አድቬንቸር ተቀላቅሎታል። ሁለተኛ በርናርድ አርኖልት። በፈረንሳይ የሚገኘው በርናርድ አርኖልት የፈረንሳይ ታላቅ የንግድ ሰው፣ ባለሀብትና የጥበብ ሰብሳቢ ነው። እሱም እስካሁን ከሚያስተዳድራቸው ድርጅቶች መካከል ሉዊስ ቫታን እና ሰፎራ። በርናርድ ውድ የሆኑ ነገራቶች ላይ ትኩረትም አለው። የቅንጦት እቃዎች እንዲሁም ደግሞ ኮስሞቲክሶች ላይ የበለጠ ትኩረትም ይሰጣል። በአሁን ሰዓት በርናርድ ከአራት ልጆቹ ጋር ቢዝነስ ለመስራትም ጀምሯል። በዛውም 150 ሚሊዮን ዶላር ከፈጀው መርከቡ ላይም እየተዝናና ኑሮን እየገፋ ይገኛል። በአንደኛ ደረጃ ላይ የሚገኘውም ኢሎን ሞስክ በመባል ይታወቃል። እናም በስተመጨረሻም በአሁኑ ደረጃ በዓለማችን ታላቁ ባለሀብት በተጣራ ሀብቱ 238 ቢሊዮን ዶላር የኢሎን ማስክ የዓለማችን ታላቁ ባለሀብት መሆኑ የሚገርም ነገርም አይደለም። የአፍሪካን አሜሪካን ነዋሪ የሆነው ኢሎን ማስክ እሱም በስፔስ ኤክስ መስራች፣ ዋና ስራ አስፈጻሚ እና ዋና መሐንዲስ ነው። ለቴስላ ድርጅት ዋና የስራ አስፈጻሚ እና የቦሪንግ ኩባንያ መስራች፣ የኒውራሊንክ እና የኦፕን ኤአይ ተባባሪ መስራች ነው። በ12 ዓመቱ የፈጠረው ዚፕቱ ኮርፖሬሽን የሚባለውን ድርጅት በ300 ሚሊዮን ዶላር ሽጦታል። ከዛም x.com የሚል ዌብሳይት ፈጠረ። ከዛም ፔይፓል ጋር በማገናኘት ለኢቤይ በ1.5 ቢሊዮን ዶላር ሽያጭ ተስማምተው ስፔስ ኤክስ የሚባለው ድርጅቱም 74 ቢሊዮን ዶላር የሚገመት ወጪ አለው። እናም ተመልካቾቻችን እስካሁን ካቀረብናቸው 10 ባለሀብቶች የትኛው ነው የእናንተ ተመራጭ? ኮመንት ላይ ጻፉልን። በቀጣይ ቪዲዮ እስከምንገናኝ ሰላም እንሰንብት።